झोले भैया को थी ये झोले भैया को थी खुंडुम थुहानो को थी अने मालंगो डरे मालंगो चुडी डरे मन के नहोल करे मन के नहोल करे थप्प गुड्डा लमले और मोंबी यदि गारे भी यही जा रमले ለኔ የተከበራችሁ የሃና ለሚዲያ የዩቲዩብ ቻናል ቤተሰቦቻችን እንደምን አላችሁ? በዛሬው ቪዲዮ በነገው ዕለት ስለሚካሄደው ሐጫሉ ሁንዴሳ አዋርድና ስለ አርቲስት ሐጫሉ ሁንዴሳ ከብዙዎች ስለተደበቁ ሚስጥሮች እንመለከታለን። ወደ ቪዲዮ ከመለፋችን በፊት ለዚህ የዩቲዩብ ቻናል አዲስ ከሆናችሁ Subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። መልካም ቆይታ። ተወልዶ ያደገው ከአዲስ አበባ በስተምዕራብ 100 ኪሎ ሜትሮች ርቀት በምትገኘው አምቦ ከተማ ውስጥ ነው። እናቱ ወይዘሮ ጉዳቱ ሶራ ሐጫሉ ከልጅነቱ ታሪክን መስማትና የመንገርን ዝንባሌን ችሎታ እንዳለው ተረድተው ስለነበር ከመጀመሪያ አንስቶ ያበረታቱት እንደነበር በተደጋጋሚ ሐጫሉ ሲናገር ሰምተናል። አባቱ አቶ ሁንዴሳ ቡንሳ ደግሞ ልጃቸው ሐጫሉ በትምህርቱ ገፍቶ ዶክተር ወይም የዩኒቨርሲቲ መምህር እንዲሆንላቸው ከፍተኛ ፍላጎት ነበራቸው። ሐጫሉ ግን ገና ከልጅነቱ ጀምሮ በፍቅሯ ለወደቀላት ሙዚቃ ነበር መላው ትኩረቱ። በአስራዎቹ እድሜ ያለ እንኳን የበርካቶችን ስሜት የሚቆረጥሩ ሙዚቃዎችን ይጫወት ነበር። በአጭር ጊዜም በኦሮሚኛ ተናጋሪ ህዝብ ዘንድ ብቻ ሳይሆን በመላው ሀገሪቱ ተወዳጅነትን ያስገኘለት ሰኝ ሙቲ የተሰኘውን አልበሙን ለሙዚቃ አፍቃሪያን አቀረበ። ከንኮላ ጴጥሱ ማፍኖ ጌቱማ ናቲታቴ ካከሱሴ ቡና ወየ ሱሴ ቡና አዳፋኒ ዳንፍሱ ሰብ አብዛኞቹን ግጥሞችና ዜማዎች ሐጫሉ በእስር ላይ ያለ የሰራቸው እንደነበሩ ይነገራል። በወቅቱም በሃያዎቹ መጀመሪያ የድሜ ክልል ውስጥ የነበረው ሐጫሉ በዚህ አልበሙ በተለይም የአልበሙ መጠሪያ በነበረው ሙዚቃው ቋንቋውን በማይችሉ ሰዎች ዘንድም ታዋቂነትን ለማትረፍ ችሎ ነበር። ከጥቂት አመት በኋላም ወደ አሜሪካ የሙዚቃ ስራዎችን ለማቅረብ በሄደበት ጊዜ ሁለተኛውንና ዋቂኪኛ ወይም የኛ ነገር የሚል ትርጉም ያለውን አልበሙን ለቀቀ። በወቅቱ አልበሙ አማዞን ላይ በከፍተኛ ሁኔታ በመሸጥ ከፍተኛ ትኩረትን አግኝቶ የነበረ ሲሆን የሐጫሉ ተወዳጅነትም የበለጠ እየጠነከረ መጣ። ሐጫሉ እንደሚለው ሙዚቃ ለኔ ህይወቴ ነው፣ በውስጤ ነው ያለው፣ የህዝቤን ያናኗር ዘዬ የማሳውቅበት፣ የሆዴን የምገልጽበት ነው። ሙዚቃ ሁሉ ነገሬ ነው፣ ዘመድም ጠላትም ያፈራሁበት ነው። ላልገሎቶ ሲላከጃላላ ላልገሎቶ ወንራም ፈጋኑ ላልገሎቶ ጃኑ ፈጌ ዳጀ ሆኑ የኦሮሚያ ሙዚቃ ስልቶችን ከዘመናዊ ሙዚቃ ጋር በማጣመር በሚያቀርባቸው ስራዎቹ የብዙዎችን ጆሮና ቀልብ ለማማረክ አስችሎታል። አርቲስት ሐጫሉ ሁንዴሳ ሰኔ 22 ቀን 2012 ዓ.ም ምረት አዲስ አበባ ውስጥ በተፈጸመበት ጥቃት ህይወቱ ሊያልፍ ችሏል። ታዲያ የዝነኛው ሞት ተከትሎ በርካታ ዝነኞችና ፖለቲከኞች የተሰማቸውን ስሜት በወቅቱ አጋርተው ነበር። ከነዚህ መካከል ጠቅላይ ሚኒስትር ዶክተር አብይ አህመድ በድምጻዊው ሞት የተሰማቸውን ሀዘን ውድ ህይወት አጥተናል በማለት የዚህ ድንቅና አንጸባራቂ ወጣት አርቲስት ሐጫሉ ሁንዴሳ ህይወት መቀጠፍ ከተሰማበት ሰዓት ጀምሮ ከባድ ሀዘን ውስጥ ለምንገኝ ሁሉ መጽናናትን እመኛለሁ በማለት ሀዘናቸውን ገልጸው ነበር። ከሁለት አመት በፊት የተገደለው ሙዚቀኛ ሐጫሉ ሁንዴሳ በኢንተርኔት ሙዚቃን በሚሸጠው አይቱንስ 100 አልበሞች ውስጥ በዓለም አቀፍ ሽያጭ ሰንጠረዥ ሶስተኛ ደረጃን ይዞ እንደነበረም ይታወሳል። ማልሊሳ ማልማሊሳ ማንካ ማልሊሳ ሰኔ 22 2013 ዓ.ም ተመረጠ የወጣው ይህ አልበም ማልማሊሳ የሚል ስያሜ የተሰጠው ሲሆን ትርጉሙም መፍትሄው ምንድነው ይሰኝ ነበር። አልበሙ ከመለቀቁ በፊትም የድምጻዊውን ራዕይ ለማስተዋወስ ሰኔ 10 ቀን 2013 ዓ.ም ተመረጠ ሐጫሉ ሁንዴሳ የተሰኘ ፋውንዴሽንን ተቋቁሞ ነበር። የፋውንዴሽኑ ዓላማ ሁለት ነው። አንደኛ የድምጻዊውን በጎ ስራ በማስቀጠል ትሩፋቱን ህያው ለማድረግ ያለመ ሲሆን ሁለተኛ የሐጫሉን ምኞት ትውልድ ለማድረግ በመ ስራት ከራሱ ይልቅ ለችግር ተጋላጭ ለሆኑት የሚቆም ትውልድ ክፍት የሆነ ስለሌሎችና ለእኩልነት ለፍትህ ተከላካይ የሆነ ትውልድን መደገፍ ነው። ከዚያም ባለፈ ፋውንዴሽኑ በታዋቂና ወጣት አርቲስቶች የኪነ ጥበብ ስራዎችን በሚያበረታቱ ፕሮግራሞች ላይ ለመሳተፍ በአመታዊ የሽልማት መርሃ ግብር የሐጫሉ ሁንዴሳ ሽልማት በተመረጡ የጥበብ ኢንዱስትሪዎች እንደ ሙዚቃ፣
ፊልም፣ ድራማ፣ ስዕል፣ ግጥምና የመሳሰሉትን ውጤቶች እውቅና መስጠት ላይ ይሳተፋል። የፊታችን ሰኔ 22 2014 ዓ.ም ተመረጠ የመጀመሪያው የሃጫሉ ሁንዴሳ አዋርድ በኢሊሊ ሆቴል እንደሚካሄድም ተገልጿል። የዘንድሮው የሽልማት ፕሮግራም በአፋር ኦሮሞ ዘፈኖችና ፊልሞች ላይ ያተኮረ ሲሆን ወደፊት ግን ሌሎች የኢትዮጵያና የአፍሪካ ቋንቋዎችን በማካተት እንደሚቀጥልም ተገልጿል። ሽልማቱን በ10 ዘርፍ የሚካሄድ ሲሆን ከነዛ መካከል አንደኛ የአመቱ ምርጥ ዘፈን፣ ሁለተኛ ምርጥ አዲስ የሙዚቃ ቪዲዮ፣ ሶስተኛ ምርጥ አዲስ ሴት አርቲስት፣ አራተኛ ምርጥ አዲስ ወንድ አርቲስት ተጠቃሽ ናቸው። እናንተም ለመምረጥ የሚያስችላችሁን ሊንክ በዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ውድ ቤተሰቦቻችን ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። አሁንም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛለሁ። በሌላ ፕሮግራም እስከምንገናኝ መልካም ጊዜ። I'm gonna make you mine.